በትግራይ ክልል ሽረ እንዳስላሴ ከተማ የጸጥታ ጉዳይ ከጊዜ ወደ ጊዜ መሻሻል ቢኖርም አሁንም ያጋጠሙ ላሉ የጸጥታ ችግሮች ለመፍታት ህብረተሰቡ የጀመራቸው ተደራጅተህ ራስን የመጠበቅ ስራዎችና ሌሎች የተቀናጁ ተግባራት እንደሚያስፈልጉ ጣቢያችን ያነጋገራቸው ነዋሪዎች ይገልጻሉ። ጸጥታው ካለፉት ወራት ቢሻሻልም አሁንም ግን አስቸጋሪ ሁኔታዎች እንዳሉ ማብራርተዋል። ሀንግታት ወላ ኻሊ ማጅራት ምትና ሌሎች የስርቆት ወንጀሎች እየተፈጸሙ ነው። አንድ ሰዓት ወደ ቤት ግቡ ብንባልም ከአንድ ሰዓት በፊትም በሞተርና ሌሎች ተሽከርካሪዎች ወይ አማራጮች እየተጠቀሙ ስርቆትና መቀማት ተበራክቷል። ሩቢ ሐጅታፍ ነወረንበር እንደየናይ አሁን የጸጥታ ጉዳይ ከነበረበት ትንሽ ይሻላል እንጂ ጥሩ የሚባል አይደለም። ማህበረሰቡ እንደፈለገበት ሊንቀሳቀስ አልቻለም። ሰዎች አመጽ እየደረሰባቸው ነው። ስርቆትም አለ። ሲልካ በኋላ ስርቀሎ ስለታም ነገሮችን በመጠቀም የሚፈጸም ዘረፋ አለ። ማጅራት መምታትና ስርቆትም አለ። ለነዚህ ደግሞ ተደራጅተን ራሳችንን ከተጠበቅን የሚያመልጡበት ቦታ አይኖርም። ፌደራል ፖሊስ ስላሉ ቀጥታ ከተነገረ ወዲያው ይደርሳሉ። ግዚያዊ አስተዳደሩም ለፖሊሶች መሳሪያ ሰጥቶ በትኩረት ቢሰራ ጸጥታው ለውጥ ያመጣል ብዬ አስባለሁ። ግዚያው ማሐዳሩን በደም ገይሩ ፖሊስ ተምፓላዊ ዝውን በደምቢ ብረተው ሃይዋን በደም ገይሩ አና እንተዝውሃው ብረቱን ነዋሪዎች ያነሱት የጸጥታ ችግር እውነት መሆንና ችግሩ ለመፍታት በትኩረት እየተሰራ መሆን የገለጹልን ደግሞ በትግራይ ክልል ግዚያዊ አስተዳደር የሰሜን ምዕራብ ዞን ዋና አስተዳዳሪ ዶክተር ቴድሮስ አረጋይ ናቸው። ችግሩ ለመፍታት ከመመለከታቸው አካላት ውይይት ማድረጋቸውና ለቀጣይም ህዝባው ስራ ለመስራት ትኩረታችን ነው ብለዋል። ትረና ስላሰ ጸጥታን መውሐስ ካፍቲ ኮማንድ ፖስት ዝመርሖ ዝነበረ ናይ ጸጥታ ማሐውር ወጻይ የሽረንዳ ስላሰ ጸጥታ ለማስፈን ኮማንድ ፖስት ይመራው ከነበረ የጸጥታ አደረጃጀት ውጪ ከፌደራል ፖሊስ ከክልሉ ፖሊስ የከተማው ሽማግሌዎችና ወጣቶች ብዙ ጊዜ ተወያይተናል። ብዙ ለውጦችንም አምጥተናል። ነገር ግን በሚገባው መልኩ የጸጥታው ችግር አልተፈታም። አንጻራዊ ነው። በአጠቃላይ የጸጥታው ጉዳይ ሙሉ በሙሉ ለመፍታት የተሻለ ሰላም እንዲኖር የነበሩ ጥሩ ተሞክሮዎች ይዘን ክፍተቶች ለማረም የህዝብ ስራ ስለሚጠይቀን ህዝባዊ ለማድረግ ተግተን እንሰራለን። ህዝባዊ ምግባር ዝተረፉና ነገራት ተሃልየሙን ኣብኣቶም ናርኣና እንዳገምገምና ቀጻላይ ቶም ዘለዎ ናይ ጸጥታ ስጋኣታት ንምቕናስ ላዕሊ ታሕቲ ክንብልና። በተያያዘም በአክሱም ከተማም ከባድ የጸጥታ ችግሮች እንዳሉ የከተማው የጸጥታ አስተዳደር ኃላፊ አቶ አታክልት ነጋሽ ገልጸዋል። ዝርፊያና ሌሎች ሰላም የሚያሳጡ ድርጊቶች ለማስወገድ ከጊዜያዊ አስተዳደሩ በጋራ እየሰራን ነውም ብለዋል። እስቲ ብኣብ ክልልና ዘጋጠመ ሽግር ከም ከተማ በተስፈጠረ ጸገም ከተማችን አክሱም ከተማ በክልሉ የተፈጠረው አለመረጋጋት ሰለባ ናት። በመሰረቱ በዚህ ከተማ ከበድ ያሉ የጸጥታ ችግሮች አሉ። ችግሮቹ በዋናነት ግጭቱን ተከትሎ የገባው የሻዕቢያ ሰራዊት የፈጠረው ከባድ ችግር አለ። ይህ ተጽዕኖም በህብረተሰባችን ከባድ ችግር ፈጥሯል። በተለያዩ መገናኛ ብዙሃንም ተነግሯል። ይህ በእንዲህ እንዳለ በከተማችን በርከት ያለ የስርቆት ተግባር ይታያል። ሌቦች የተስፋፉበት ሁኔታ ነው ያለው። ልክ የኤርትራ ሰራዊት እየዘረፈው እንደነበረ ወጣቱም እየዘረፈ ይገኛል። ህብረተሰባችን በቀንና በማታ ንብረቱን እየተሰረቀ ነው ያለው። ችግሩ ለመፍታትም ካለው ጊዜያዊ አስተዳደር በጋራ እየተንቀሳቀስን ነው። ልክ አሁን ሻዕቢያ ዝገብሮ ዝነበረ ናይ ቢሮታት ኣትዩ ናይ መንግስቲ ትካላት ቆርቆሮ ቀዲዱ ዝኸደት መንእሰይ እውን ባዕሉ ትካላቱ ናዓል ቤት ትምህርቲ ባዕሉ እንዳቀደደ እንዳነቐለ ይወርር ኣሎ። እዚ ድማ ምስ ዝኒሄ ግዜያዊ ምምሕዳር ተጣሚርና ንዑ ንምቕናስ እንቀሳቀስ ኣለና። ችግሩ እያጋጠመ ያለው በትግራይ ክልል የነበረው ህዝባዊ ፖሊስ በሙሉነት ስራ ላይ አለመግባቱ ነው ያሉት አቶ ኣታክልቲ የፖሊሱ ስጋት የሆኑት ትጥቅ አለመኖርና የኤርትራ ሰራዊት አለመውጣቱ ስለሆነ የሚመለከተው አካል ስጋቶች አስወግዶ ለህዝቡ ጸጥታ ማስፈን በትኩረት እንዲሰራም ጠይቀዋል።